አሸባሪው ወራሪ ኃይል ህፃናትን፣ ወጣቶችን፣ ሴቶችንና አረጋውያንን ሳይቀር ለጦርነት እየማገዳቸው ይገኛል። አሁን የምንገኘው በዱፍቲ ሪፈራል ሆስፒታል ነው። በዚህ ሆስፒታል የሽብር ቡድኑ አባላት እንደምትመለከቱት ይገኛሉ። በዚህም አስፈላጊ የሆነውን የሕክምና አገልግሎት እያገኙም ነው። ምንም የለም ያሉን የማስገቡን። ከዛ የተጎዳ ሰው ደግሞ እዚህ ነው የሚቀረው። ወደ ሕክምና ምናምን አይወስድንም። በቃ እዚህ ቁሩ እያሉን ነበር። ከዛ የመከላከያ ስናገኝ እነሱ በጣም ጥሩ ናቸው። በጣም ረዱኝ። በጣም ነው የተቀበሉኝ። ጥሩ ናቸው። እዚህ ሲመጣ በጣም ነው የተሻለኝ። አሁን ደህና ነኝ። እየተንከባከቡን ነው። በጣም ጥሩ ናቸው። ወዲያው ከመጣሁ እዚህ ቅዳሜ የገባሁና ሰኞ ኦፕሬሽን ያደረጉኝ ማለት ነው። ወዲያው ሐኪሞች ሁሉ በጣም እየተንከባከቡ ነው። አውቁ ስላችን ሲያጡ በማላ ማልዳ ነው የሚያጡና ምግብም አሁን በቃ የተቀያየረ ነው። ማልዳም እንትን አለ ጠዋት ማለት ነው ዳቦና ሻይ ይመጣል። ቀንም እንጀራ፣ ቦንኮረኒ፣ ፓስታ እየተቀያየረ ነው ይመጣል። ይህ ሲያይ በጣም ተገረምኩ። ምንም የጎደለ ነገር የለም። ሕክምና ጥሩ ነው ያለ ነው። ቀኑ ሙሉ የእኛ ነው የምትሰራ የሚሉት። በጣም ነው የሚንከባከቡን። በቀድሞ የነበርኩት ሁኔታና አሁን ያለሁት ሁኔታ በጣም የተለየ ነው። አሁን ደህና ነኝ ያለሁት። እነሱ ጥሩ ሰዎች ናቸው። እንደዛ አይመስለኝም ነበር። እኔ ደብረ ጽዮንና ጌታቸው ረዳ የተናገሩ ይናገሩ አትስማቸው በቃ። የሽብር ቡድኑ አመራሮች በተለይም ደግሞ ወጣቶች የሚሆኑ ሴቶችን አስገድደው ወደ ጦርነት እንደሚያመጡና በማይሆን የሐሰት ፕሮፓጋንዳ ህዝቡን እያታለሉት እንደሆነም እዚህ ያገኘናቸው የቡድኑ አባላት ይናገራሉ። አላማጣ መጣም ተሳቢ ተሳቢ ጭኖ የመጡ ንቀት ወደ ባት ያመጡና ባት ይገባል። ያው ሶስት ፍሬ ጥይት አስተኩስና ዘቀተ ግዳጅ አለ ተባልና በሰልፍ ነው የመጣ ነው። ወርታቸው ወረድ ነው ወደ ጫካ ባል እኔ ቀጥታ እግሬ ተመታው። እነሱ ወደፊት ሄዱ፣ እኔ ወደ ኋላ ቀረው። እዛ ሁለት ቀን አደርኩ እንትና እዛ ለይት ሁለት ቀን አደርኩና እንትን በረሃ ላይ የኢትዮጵያ መከላከያ ሰራዊት መጡና እጄ ሰጡ። በስራ አድግራት ነበር። ከዛ ያው አስተማሪ ነው የነበርኩት። ከዛ ኮረና ከገባ ስራ ተቋረጠና ያው የሆነ ሱቅ ምናምን እየሰራሁ ቆየሁና ከዛ በኋላ ጦርነቱን ተጀመረ። እናንተኛ በረሃ እያለን ለምን አትወጡም ብሎ ያው ውሀት አስተማሪዎች ነበር አሰረን ማለት ነው። በግዴ ስለመጠን ከዛ ጉ ተባልን። ኋላ እንትን ምሽግ ይዘን ሂዶ ወደፊት በሆዳቸው እየተሳቡ ጉ አለንና እኛ ፈርተን ወደዛ ወደኋላ ስንል ያው በበትር እየመታን መሪ ኃይሉ ከዛ ገባን። ወዲያው ነው 11 ሰዓት ምናምን ነው ነበረ ያው ተመታሁት እኔ። እሱም አጋጣሚ ተመታ ያ መሪ ኃይሉ። እኔ መጀመሪያ ሳያገኝ በጣም ፈርቼ ነበር፣ አሁን ነው የሚገድሉኝ ብዬ። ኋላ ያ የቀዘቀዘ ውሃ ሰጡኝ፣ ተሸክሞ አወጡኝ። ትንሽ ትንሽ አናገሩኝ አማርኛ ስለምችል። ከዛ ተሸክሞ ወደ መኪና መግባበት ቦታ መጡኝ፣ ምግብ ሰጡኝ። በጣም እንትኑ ቀዝቃዛ ውሃ ምግብ ያ አስቃጥላ ሰጡኝና እዛ ድሬ ያለ ነገር ጠየቁኝ። እኔ ማቆም ደግሞ ተናገርኩ። እኔ ነው የመጀመሪያ ልጅ የነበርኩ። ከዛ አባቴ ደግሞ አይኑን ስለማይሰራ እናቴ ልወስዱባት ስሉ እኔ መጣሁ። ከአንድ ቤተሰብ አንድ ሰው በግዴታ ይወጣሉ እያሉ ነው የማወጡት። አሸንፋለን፣ አዲስ አበባ እንገባለን እያሉ ነው ያመጡን ማለት ነው እንጂ ከማንም እንዋጋው ስለምን ነው ምንም አትነገረም። ትንሽ እኔ አልዋጋም ካልክ ደግሞ ታስረህ ትገረፋለህ ማለት ነው። እኔ ለትግራይ ሕዝብ ማስተላልፎ ያው በቃ የህብረተሰቡ ለኢትዮጵያ መከላከያ ሰራዊት እጁን እንዲሰጥ እና እሱ ኢትዮጵያ መከላከያ ሰራዊት ጎን ሁሎ ስራቸው እንዲሰሩ ጥቆማ እየሰጡ ኃላፊዎቹ እንዲሰጡ ነው የምንገልጸው። ዶክተር ደብረጽዮንና ጌታቸው ረዳ የተናገሩት እውነት እንዳይመስላችሁ። በቃ ቁጭ ከእናታችሁ ከሀገራችሁ ቁጭ ማለት አለባችሁ